በጅማ ዞን ከ400 ሚሊዮን ብር በላይ በሆነ ወጪ ህብረተሰቡን ተጠቃሚ የሚያደርጉ የልማት ፕሮጀክቶች ግንባታቸው ተጠናቆ ለአገልግሎት ተደራሽ እየሆኑ ይገኛሉ ተብሏል። በተለይም የመስኖ ግድብ፣ የጠጠር መንገዶችና ሌሎች መሰረተ ልማቶች በዞኑ የተለያዩ ወረዳዎች ተገንብተው የህብረተሰቡን የመልካም አስተዳደር ጥያቄ ለመመለስ ትልቅ አስተዋጽኦ ማበርከት እንደቻሉ ነው የተጠቆመው። ብዙ ጊዜ በጎርፍ ችግር ሲደርስብን ቆይቷል። በባለፈው 15 ሰዎች ወስዶ የተረፈው ተርፎ ሌላው ህይወቱን አጥቷል። አሁን ደግሞ መንግስት ይህንን ችግር አይቶ እንዲህ በሚያምር መልኩ በመገንባቱ በጣም ደስ ብሎኛል። ከነንዱረ ቢሻንጉኒ ከጃጅለ ዋኑ ከነንገቡ ከዚህ በፊት ይሄ ውሃ የሰጠን ጥቅም የለም። ዝም ብሎ ነበር ሲፈስ የነበረው። አርሶ አደራችንም አልተጠቀመበትም። አሁን ግን በምንፈልገው መንገድ በመገንባቱና መጠቀም መቻላችን አስደስቶናል። የጋዋይ ዳንዲ ከና ኦምቲ አንጀቹ በርባዱ ዳንዲ ሁን የገሲ ይህ መንገድ ከዚህ በፊት ተሰባብሮ የጎርፍ መንገድ በመሆኑ ሲያሰቃየን ቆይቷል። አሁን ደግሞ መንግስት ትኩረት ሰጥቶ በመስራቱ አርሶ አደራችን ምርቱን ወደ ፈለገበት በወቅቱ እንዲያቀርብ ለአምቡላንስ አገልግሎት ምቹ ሁኔታ ፈጥሯል። ይህን የምናየው የውሃ ማፋሰሻ ጎርፍ የሚያደርስብንን ጉዳት ያስወግድልናል። በዞኑ በርካታ ፕሮጀክቶች ግንባታቸው ተጠናቆ ለህብረተሰቡ አገልግሎት በመስጠት ላይ መሆናቸውን ነው የጅማ ዞን አስተዳደር ያስታወቀው። እነዚህ ፕሮጀክቶችም የህብረተሰቡን ኑሮ ለመለወጥ እንደሚያግዙ ነው የተጠቆመው። እንደ ጅማ ዞን ወደ 7 ትላልቅ የመስኖ ፕሮጀክቶች አሉ። በእነዚህ መስኖ ፕሮጀክቶች ላይ ከ2000 ሄክታር በላይ ማሳ ሊያለማ የሚችል እና ከ3000 አርሶ አደር በላይ ተጠቃሚ ይሆናል ብለን የምንጠብቅ ነው። እንደ ዞናችን ወደ 90.7 ያህል ሚሊዮን ብር ወጪ ሆኖ 7ቱ ፕሮጀክት እየተገነቡ ነው ያሉት። እስካሁን ወደ 1 ፕሮጀክት ጨርሰን ርክክብ አድርገናል። የቀሩት ደግሞ እንደዚህ እንደምናዩ አይነቱ በሚቀጥሉት ጥቂት ወራት ውስጥ ግንባታቸው ተጠናቀው ርክክብ የምናደርግ መሆኑን ነው። በዘንድሮ አመት ብቻ ወደ 5 ፕሮጀክቶችን ማስመረቅ የምንችልበት ደረጃ ላይ የደረስንበት መሆኑ 187 ፕሮጀክቶች በ431 ሚሊዮን እየተገነቡ ነው የሚገኙት። ይሄ ወደ 2.2 ሚሊዮን ህዝብ ተጠቃሚ የሚያደርግ እንዲሁም ደግሞ በቀጥታ ፕሮጀክት ግንባታ ውስጥ የተሳተፉ ስርዓት ወጣቶች ወደ 10000 የሚሆኑ የተሳተፉበት ነው። እንግዲህ ከነዚህ ዋና ዋናዎቹን ብቻ ብናይና አሁን ለምሳሌ ውሃ እንደሚታወቀው ለህብረተሰባችን በጣም ቁልፍ ነገር ነው። ብዙ ጥያቄ፣ ብዙ ቅሬታ የሚቀርብበት ነው ማለት ነው። ይህን ለመፍታት 18 ዲፕ ዌሎች ዘንድሮ ሰርተን አጠናቀን አሁን ለምረቃ አዘጋጅተን በዘንድሮ አመት 22 ድልድዮችን ያጠናቀቅንበት ሁኔታ ነው ያለው ማለት ነው። ይሄ እና ሌሎችም እንዲህ መንገድ ጋም ከሚያያዙ በሰፊው ትልቅ ትኩረት ተሰጥቶ እየተሰሩ ነው የሚገኘው። የጤናም በኩል በተመሳሳይ መልኩ እየተሰራ ነው ያለው ማለት ነው። በዞኑ በተያዘው አመት በግንባታ ላይ የሚገኙ የተለያዩ የልማት ፕሮጀክቶችን ለማጠናቀቅ እየተሰራ ነውም ተብሏል። ለተጠናቀረው ዘገባ መለሳ አምዴ ከጅማ።